Jesus, desce, desce.
هللويا هللويا لأملاكاتشن لإغزيابير كزي بلا يكبر يقبال مسغانا يقبال وداسي يقبال هللويا لرارالن نفسون سلا نفساتشن أصالف ولا ستاقيتا كبرنا مسغانا يقبال هللويا ከነፍሳችሁ ውስጥ ምስጋና ካላችሁ ከዚህ በላይ ማድረግ ትችላላችሁ ተደርጎልኛል ካላችሁ ከዚህ በላይ ማለት ትችላላችሁ የሚገባውን ያህል ማለት ትችላላችሁ ሃሌሉያ ክብር ክብር ለስሙ ይሁን ሃሌሉያ سمو لزلالم يبارك هاليلويا حتى قباتشو يادلون سو سلام بتلو جسي لينيال انكوانو ده كبرو عدباباي بسلام بتا زاري جيتا يسوس وردتن بكبر يلوت عال هزنن بدستايك ايرال بدنگت التغنانينم بكزيابير ملكوتايك اتارو تغنانينتنال Hallelujah. Amen. Kani katarallachu sawoch metachual. Amen. Kakatarallachu gita gar tegenañallachu. Amen. Hallelujah. Amen. Ye towedede saat no gita sumu yibarak. Kadañachin gar yemegenañebet. Kefowashachin gar yemegenañebet. Kibrunna haylun yemnaayebet. Ye towedede saat no sumu yibarak. ስለዚህ ሌላ አንድ ነገር አስቸግራችኋለሁ ይወር የተከፈተ ሰማይ ወራችን ነው ይህ ቀን ደግሞ በተከፈተ ሰማይ ስር ከመለኮት ጋር የምንገናኝበት ቀን ነው ከኃይሉ ጋር ትገናኛላችሁ ስለዚህ አሁንም በዛው ሰላም በተባባሉ ደስ ይለኛል በዚህ የተከፈተ ሰማይ ወር ባሉት ዛሬ በመለኮታዊ ግንኙነት ትጎበኛለህ ባሉት ከመለኮት ኃይል ጋር ትገናኛለህ ተባባሉ ከርሱ ጋር ከተገናኘን እንደነበረ ሰው አንሆንም አንዳች ለውጥ በህይወታችን ይሆናል አንዳች ነገር በእኛ ላይ ይሆናል እኔ ስነካ የኔ ነገር ሁሉ ይነካል እናንተ ስትነኩ የናንተ ነገር ሁሉ ይነካል እዚህ ቦታ የሚያስፈልገው የናንተን ጉዳይ ማሰብ አይደለም የናንተ ጉዳይ ሩቅ ያለ ቅርብ ያለ የታመመ የታሰረ የታያዘ ሰው አስፈልጊ አይደለም ከጌታ ጋር ተገናኙ አሜን ችግራችሁን ማስረዳት አያስፈልገው መስሎ አሜን እርሱ ያቀዋል አሜን የሚያስፈልገው ከሱ ጋር መገናኘት ብቻ ነው አሜን የሚያስፈልገው ከሱ ጋር መገናኘት ብቻ ነው አሜን እርሱ ሲነካ ትፈወሳለ አሜን አንተም ስትነካው ትፈወሳለ አሜን ሃሌሉያ አሜን ሃሌሉያ አሜን ክብር ለስሙ ይሁን መቼም የጌታ መኖር ሁሉ ጊዜ እውን ነው እርግጥ ነው አሜን ማረጋገጥ ያለብን እኛ መረዳታችን ብቻ ነው አሜን እንዲመጣ አንጠራው ማብሮና አለ አሜን ናውረድ አንለውም ከወረደ 2000 አመት ሆኖታል ግን በጣም እርግጠኛ መሆን ያለብን እኛ ራሳችን ነው አሜን ለመኖር ወቀናለን ወይ ወቀና ከሰጣችሁት ዛሬ ኢየሱስ ክርስቶስ ሐሳብ አይደለም አሜን ሐሳብ አይደለም አሜን እውነት ነው አሜን ስብእና ነው አሜን ይዳሰሳል አሜን ይነካል አሜን ይነካል አሜን ጌታ ስሙ ይባረክ አሜን ስለዚህ ከሐሳብ ጋር ተገናኝተን ሳይሆን ከፐርሰን ጋር ተገናኝተን እንወጣለን ስሙ ይባረክ ተቀመጡ ጌታ ይባርካችሁ እግዚአብሔር ስሙ የተባረከ ይሁን ዛሬ በጣም ደስ ብሎኛል ያው ሁሉ ጊዜ በጌታ ደስ ይለናል አይደለ እግዚአብሔር ስሙ ይባረክ አሜን እኔ ግን ባንተ ደስታለሁ ብላይ ዘመረችው ወታችን በመካከላችን አለች ጌታ ስሙ ይባረክ እግዚአብሔር ስሙ ይባረክ
ተነስተታችሁ ዌልካም በትሏት ነው ደስ የሚለኝ ከጭብጨባችሁ በላይ እህታችን ዘማሪ ሊሊ በመካከላችን አለች ደስ ያላችሁ ሰዎች ደስታችሁን ግለጡላት እንወድሻለን ማለት ትችላላችሁ ሃሌሉያ የእግዚአብሔር ሴት በጣም እንወድሻለን በጣም እድለኞች ነን በመካከላችን በመገኘትሽ በጣም በጣም ለሰላሳ አመት ያህል ተባርከናል በሰላሳ አመት በጌታ የነበርን ሰላሳ 28 25 አመት በጌታ የነበርን እነዚህን ያህል አመታቶች ባንቺ ተባርከናል ተጽናንተናል ጌታችን የወደደን የፈጠረን ከዛ ቤዛ የሆነን ደግሞ በጥሩ ብርሃን እንድናየው ረድተሽናል መልካምነቱን ቸርነቱን በጎነቱን የማይለወጥ ባህሪውን ለሰላሳ አመት ዘምረሽልናል በጣም በጣም እናመሰግናለን በሁላችን ልብ ውስጥ ሁሉ ጊዜ ያለሽ እውነት ነው አይደለ? ስለዚህ ያው ቃላት ሊገልጹት አይችሉም እኛ ላንቺ ያለና ክብሮት እና ፍቅር ከጌታም በላይ መውደድ ስለማንችል ትልቁ ፍቅር ስለተገለጠልሽ ጌታ ስሙ የተባረከ ይሁን አሜን ከሁሉ በላይ ግን ጌታን እሺ ብለሽ ደግሞ በመካከላችን ስለተገኘሽ እግዚአብሔር ቀሪ ዘመንሽን ከዚህ በላይ ለብዙዎች እንደገና የበረከት የደስታ በሌላ ምዕራፍ በሌላ ደርስ ይግለጥሽ በጌታ በቅርብ ያው በመዝሙሮቿ በጣም አውቃታለሁ በጣም ደግሞ ልቤን የበለጠ የነካኝ 30 ዓመት አገልግሎቷና 50 ዓመት ደግሞ ልደቷን ስታከብር የነበረው ነገር ሳይ ያው በመዝሙሮቹ አቃታለሁ ለይትም ቀንም መዝሙሮችን አዳምጣለሁ ተጽናናውበት የተባረኩበት ጉልበት ያገኘሁበት ሽንፈትንም በያልኩበት ነው ጌታ ይመስገን ሐዘንን ተስፋ መቁረጥን ግራ መጋባትን እኔ በግሌ እንቢ እንድል ያስቻሉኝ መዝሙሮች ናቸው እና እንደ ተመጣጠነ ምግብ አንድ ቀን ያ ይረዳኛል ሌላ ቀን ደግሞ ሌላው መዝሙር ይረዳኛል በኋላ ግን ያንሳይ ግን ደግሞ ሌላ ነገር ታየኝ በጣም በቃ አክብሮት አለኝ በልቤ ባንተዋወቅም ፍቅር አለኝ ግን በቃ ትክክል ነኝ አልኩኝ ከዛ በኋላ ማለት ነውና ጌታ ደሞ ረድቶኝ ያን ከሰማው በኋላ ብዙ አልቆየም ለመገናኘት እድሉን አገኘን እሺ ብላ ጌታን ድምጽ ሰምታ ተገናኘን እና ካገኘሁሽ በኋላ ደግሞ ለኔ መዝሙርሽን ሆነሽ ነው ያገኘሁሽና ለካለዚ ነው እንደዚህ አይነት መዝሙር የሚወጣው እንድል አድርገሽኛል ጌታ ይባርክሽ በጣም እናመሰግናለን በጣም እናመሰግናለን ደስ የሚሉ ነገሮች ዝም ብለው አይወጡም መልካም ወርቅ መንገድ ላይ አይገኝም አልማዝ በአምስት ሜትር ቆፍረን አናገኝም ሶ የከበሩ ነገሮች ደግሞ ከተራና ከንቱ ከሆነ ህይወት አይገኝም ብዙ ዋጋ ይከፈላል ብዙ ዋጋ ይከፈላል መልካም ነገር እንዲወጣ እግዚአብሔር ሰዎች መልካም ነገር ከህይወታቸው ሲወጣ ከህይወታቸው ነው የሚወጣው ከኑሯቸው ነው የሚወጣው እና ስለ ኑሮሽ ጌታን እናመሰግናለን ያንቺን በርዝዴይ ሴሌብሬት የማድረግ እድል ባናገኝም ዛሬ ማድረግ እኮ እንችላለን አይደለ ህይወቷን ማክበር እንችላለን ጌታ ስሙ ይባረክ ሃሌሉያ ህይወት ሁሉ ክብር ነው ግን ደግሞ እኛን እንዲያገለግል ሆኖ የተላከ ህይወት ደግሞ ለኛ ለሁላችን ክብር ነው ጌታ ስሙ ይባረክ ስለዚህ እንኳን ሊሆንሽ እንላለን እንኳን ተባረኪ
زمن شبارك هوت شبارك لجوتش شباركو قري اغرغلوت زمن شي تبارك يهون اغزابير يلبش المشات منيوت كله يستش كمتناغريو كمزمريو بلاي اجشن بافش ياسچنش ليلى من سطاو نغير سلا ليلى لانچيم اسون الهالو غيتا يباركش تباركو اجبچبونا اسكي لسوان ما يالتو سياو جيتا سمي بارك تباركيلي اللي يتباركي جيتا يباركاچو قچبالو اغزابير سمي تبارك يهون قطتا ود اغزابير قال لغبا انا كذا ود صلوتن هيدالن اغزابير املاك كلاتشنم اجيج لكبرنا لا ماره فصامي فطرونال لذا نو كل غزي اندمناغرو بملكونا بمثاليو يفطرن አይደለም መልካችሁን እና ምሳሌያችሁን እንዲወክል በስማችሁ እንኳን እንዲጠራ እንድን ሰው ለመፍቀድ በጣም ብዙ ነገር ይጠይቃል። ስለዚህ እግዚአብሔር አምላክ እርሱን እንድንመስል በርሱ መልክ በርሱ ምሳሌ ሆነን እንድንፈጠር ሲወስን እጅግ ብዙ ነገር ጠይቆታል አስቦበታል። ማለት ቀላል ነገር አይደለም። የክብራችን መገለጫ ነው። በእግዚአብሔር ልብ ውስጥ ያለን ስፍራ መታያ ነው። የፍጻሜያችን ውበት መገለጫ ነው። ስለዚህ ሁላችንም ሰው በመሆናችን ምክንያት እና በእግዚአብሔር መልክና ምሳሌ በመፈጠራችን ምክንያት እጅግ የከበረ ፍጻሜ አለን። ጌታ ስሙ ይባረክ። ያ የከበረ ፍጻሜያችን ምንድነው? ለኛ እንዲሆኑ የተፈጠሩ ብዙ ነገሮች አሉ። ለእንስሳትም እንዲሆኑ የተፈጠሩ ብዙ ነገሮች አሉ። ለጸዋትም እንዲሆኑ የተፈጠሩ ብዙ ነገሮች አሉ። በየደረጃው ያወረድን ብንሄድ ጸዋት ያለ ፈር ያለ ውሃ አይኖርም። እንስሳት ያለ ጸዋት አይኖርም። እኛም ደግሞ የሚያስፈልገን ነገር አለ። እኛ ግን ታዲያ ለማን ነው የምናስፈልገው? እኛስ ለማን ነው የተፈጠርነው? እግዚአብሔር አምላክ እኛን ለራሱ ነው የፈጠረን። ለሱ ደስታ ፈጥሮናል። ለሱ እርካታ ፈጥሮናል። አሜን። ጌታ ስሙ ይባረክ። አሜን። እግዚአብሔር ደግሞ በርካሽ ነገር አይደሰትም። እኛ እንኳን አርቲፊሻል በሆነ ርካሽ በሆነ ነገር አንደሰትም። በጣም ካልቸገረን በቀር የሰማይና የምድር አምላክ ሁሉን የፈጠረ የማይመረመር ልክና ልኬታ የሌለው አምላክ በሆነ ነገር ተራ በሆነ ነገር ሊደሰታ ይችላል። እኛ ለሱ ደስታ እናርካታ ከሆነ የተፈጠርነው እርሱን ልናረካና ልናስደስት በመንችልበት የክብር ደረጃ ፈጥሮናል ማለት ነው። ነገር ግን ሰው እንደዚህ ላለ ትልቅ አምላክ እርካታና ደስታ ተፈጥሮ ሳለ ለዚህ ትልቅ ክብር ታጭቶ ሳለ ይሄን ያጨውን ጌታ አላመነው ለዚህ ክብር እንዳጨው እና ኮበለለ እውነት አልመሰለው ሌላ ክብር ፈለገ ሳያስበው ክብር ሆኖ ሳለ ሰው እንደሚጠፉን ሰዎች ሆኖ ራሱን አገኘው። ዛሬ ሰዎች አንፈርድባቸው ከእንስሳን የመጣን ቢሉ ለምን እንደሚጠፉን ስሶች ስለመሰሉ ማለት ነው። መሰሉ ማለት ግን ናቸው ማለት አይደለም። እንደ እንስሳ የሚመስል ህይወት ብንኖርም እንስሳነን ማለት ግን አይደለም። ከዛ ክብር ስለጎደልን እንጂ ከዛ ክብር ስለጠፋን እንጂ። በመጽሐፍ ቅዱስ እንደምታስተውሱት ያስቴር ታሪክ አለ። አስቴር ንጉሱ ሚስት በፈለገ ጊዜ ለሚስትነት ከታጩት ደናግሎች አንዷ ነበረች እና የታጨችው ለንጉስ ስለሆነ ለንጉስ የሚመጥን ነገር ያስፈልጋታል። ከንጽህና ከማንኛውም ነገር ግን ያ የላትም። ስለዚህ ንጉሱ ከቤተ መንግስቱ
بجت مدبو لاتشو نبر لسدستوري هال دناغلو إيتك أبو إيتك أبابو إيتات أبو بزا نغوس وج مج أرشالي لسو يميهونو تن إنا يمتنن يالج بلو ياسبات نسيت كسيتوش مكاكل لما مرت كراسو يتبجت كراسو يتزقاج بجت نبرا السواسل لليلات مالتنا يميو الداتل لما أغنيتنو يعني أدرقو مج أرشالي قزيو سيدرس سيتو تشلو سيالفو سوا بسو فيت سيالفو موغس هاگينيج يكبالو ندالكو تلزاهو قزي يتات أبالو يكبالو يمي درقو نگر هلو سيادرقو نوروال مج أرشالي لنقوسو يمتمتن هنا يتايجو أستير سلنا برج أستيرن وده بيت منقست أستراتنا نقست هونج لذا كبر بقاج إننا ننتفت أرهنن أملاك له هنا لما يموت لما يبسبس لما يرج لما يدكم لما يتاكد كبرنا قرما وسن قدب الليل أملاك يدستا منج لما هون يميابك أنا قريل لن قل لذا سبو فتران قيتا سمي يبارك سلزي لذا عندنا بقى يمياس كلاهن، هكربوت هلو دك موبايل جوبا يسوع المسيح لا كلاهن. عند ذاته وبن، عقيد أن، لزلالم لانو جسون دن هون معلتنا، لزاني تفترنا، لزاني تفتر شو، لزاني تفتر كوم، لزينا مسافة كدوس لاي، بزلالم فكر ود الجشالله هي ميلو. لنين دتوني دغمو بزلالم فكر اچچشالو ايلان باولو سيناگر منالا انديت دنگل لاند وند اندمتطاچ اني دغمو نانته لكريستوس اچچاچوالو هالا لمن انيا لكريستوس دستاس مجمريا سله تفطر گيتا سمو يبارك نگر گن کذا به حالا یمتو بزود دبال نگرو چالونا زاری ما کفلاچو بهتام لمسات ارمکرالو النزان دناس وگرنم منال بات دمو گیتا یسوسی علا وک آچو لمن دت فتراتچو علگ باچو هیو تاچو رکاش مسلوی میتاییچو هول گزی نگروالو زیبو تابک امکو گزی ወደ እግዚአብሔር ከመምጣቴ በፊት ለምንድን ነው የተፈጠርከው የሚል ጥያቄ መጥቶብኝ ነው የመጣሁት ወደ እግዚአብሔር ስመጣ ግን ያን መልስ አግኝቻለሁ ስለዚህ ዛሬ መልሱን እነግራቸዋለሁ ህይወታችሁ ትርጉም የሌለው ሆኖ የሚሰማችሁ ካለ ትርጉም መታገኙት ከጌታ ኢየሱስ ጋር ስትገናኙ ነው ከሰሪያችሁ ከፈጠራችሁ ወደ መኖር ካመጣችሁ ጋር ስትገናኙ እርሱ ወደ ያዘላችሁ ክብር ትመጣላችሁ በሰው ተጠላችሁ ሊሆን ይችላል ተነቃችሁ ሊሆን ይችላል በሰው ዘንድ ስፍራ የሌላችሁ ልትሆኑ ትችላላችሁ ምክንያቱም ሰው አስቦ አልፈጠራችሁም አስቦ የሰራው ቤት አለ ያከብረዋል አስቦ የገዛው ልብስ አለ ያከብረዋል እናንተን ግን አስበው አልፈጠራችሁም ስለዚህ እንዲያስቡላችሁ መጠበቅ የለባችሁም ግን የሚያስብላችሁ አለ አሜን አስቦ የፈጠራችሁ አለ አሜን አቅዶ የፈጠራችሁ አለ አሜን ስለዚህ አይገደኝም ማለት አለብኝ ምክንያቱም ማንንም ሰው አስቦ አላመጣኝም አቀዶ አላመጣኝም ስለኔ ሊጨነቅም እኔን ሊያከብርም አይጠበቅበትም አምላኬ እግዚአብሔር ግን አስቦ አቀዶ አልሞ ተስፋ ሆነን የሚባል ሰው ፈልጋለሁ ብሎ ወደዚህ ምድር ወደ መኖር አመጥቶኛል አንድ ቀን ደግሞ ልጁን ኢየሱስ ክርስቶስን እንዳውቅ አድርጎኛል ዛሬ በቤቱ እንድቆም አድርጎኛል ለምን ባለቤቴ ስለሆነ ጌታ ስሙ ይባረክ መቼ ነው ክብራችን ጋር ምንገናኘው ባለቤታችን ጋር ስንገናኝ ነው አሜን ባለቤታችን ባልሆነ እጅ ስንቆይ እንዋረዳለን ዋጋችን አይገባቸውም ክብራችን አይገባቸውም ዓለም ክብራችን አይገባትም ሰዎች ክብራችን አይገባቸውም ግን አስቦና አቅዶ በመልኩና በመሳሌ ወደ ፈጠረን ወደ ጌታ ዞር ብለን ስንመጣ እጁን ዘርግቶ ይቀበለናል ዋጋችንን ያሳየናል በሱ ልብ ውስጥ ያለን ለዚህ ቆኔ የሰራውሽ ለዚህ ቆኔ የፈጠርኩሽ ቦታሽ ደግሞ እዚህ ነው እዛ ቦታ ልትወድቂ አይገባም ብሎ ያነሳናል አሜን የማይፈልገን
بينور ميفلغن جيتا هلا جيتا اسمه يبار يسوسن يلاكو عطبو انصتو قدسو سفراچن لاي لماسقمتنا ስለዚህ ጎናቹ ያለውን ሰው በእግዚአብሔር ዘንድ ስፍራ አለ ባሉት ሃሌሉያ ከርሱ ጋር ተገናኝ እግዚአብሔር ወዳለለ ስፍራ ተመለሳለ ቦታህን ያስይዛል በሱ ዘንድ ቦታ አለ ተባባሉ ሃሌሉያ ስለዚህ ብዙ አይገደንም ሰዎች ሲያመሰግኑን ጌታ ይባርካችሁ እንላቸዋለን ሲረዱን ሳይረዱን ደግሞ አንደነግጥም አይተበቅባቸው የኔን ልክ ማወቅ አይተበቅባቸው እኔ በእግዚአብሔር ዘንድ ያለኝን ስፍራ መረዳት አይተበቅባቸው ግን ተረድቶኛል አሜን ተቀብሎኛል ጌታ ስሙ ይባረክ ስለዚህ በህይወታችሁ ዋጋ ቢስነት የሚሰማችሁ ርካሽነት የሚሰማችሁ አንዳንድ ሰዎች ከዚህ የተነሳ ራሳቸውን ለማጥፋት ይወስናሉ መኖር ምን ጥቅም አለው ሰው መሆን ምን ጥቅም አለው ብለው ሰው መሆንህ ጥቅም አለው ክብር አለው አሜን ጌታ ስሙ ይባረክ አሜን አንስቶ አጥቦ ቀድሶ አንጽቶ ሸልሞ ሸላልሞ ለሱ በሚመጥን ደረጃ ያቆማቸዋል አሜን ጌታ ስሙ ይባረክ አሜን በጌታ የሆነን ደግሞ መልእክት አለኝ ለምን እንደሆነ ስለዚህ ስጸልይ የመጣው ነው ምነግራችሁ ተከራዮችን አስወጣቸው ነው ረሴ ገና ሳልናገር ነው የሚገባሽ አይደለ ተከራዮችን ምን በሏቸው እንደዚህ አይነት ድረስ ተጥቼ ስለማላቅ እንግዲህ ተባባሉ ባይገባችሁ እኔ ምመሩና ተከራዮችን አስወጣቸው እየጸለይኩ ይያለ ይሄ ቃል ወደ ልቤ መጣዳ በጣም ገርሞኝ ብቻዬን ሳኩኝ አዲስ አበባ ነው ይሄን ቃል ደሞ የሰማሁት እኛ አካባቢ ሰው በጣም ይከባበራል እና አዲስ አበባ ግን አንድ በሁለት ምክንያት ሰዎች ተከራዮቻቸውን ያስወጣሉ ዛሬ ግን መነሻ የሆነኝ ግን አንደኛው ነው አንደኛው በሁለት ምክንያት ነው ተከራይ ይበዛል መቼም እዚህ አገር ያው እና ተከራዮች ታውቁታላችሁ በጣም ተዋዳችሁ ካከራያችሁ ጋር ትቆዩና ሊያስወጣችሁ ሲፈልግ ልጄ ከአሜሪካ ትመጣለች ልጄ ከአሜሪካ ይመጣል እና ወድ ነበር ግን ልጄ ላከራየው አይደለም ይሄን ቤት ይሰራልኝ ኑሪ ብሎ ነበር እሱ ሳያቀ ነው ስለዚህ ታለውጣልኝ ይላሉ ከዛ ምክንያቱም ብዙዎች እንደዛ ልጆች አንዳንድ ጊዜ ወላጆቻቸው ደስ ብሏቸው ዘና ባለ ሰፋ ባለ ቤት ውስጥ እንዲኖሩላቸው ይፈልጋሉ ከዛም ያስፈልጋቸውን ቤት ይሰሩላቸውና ያስፈልጋቸውን ብር ደግሞ ይልኩላቸዋል አንዳንድ ግን እዚህ ያሉት ተደብቀው ቤታቸውን ያከራዩታል ከልጆቻቸው ማለት ነው እና እውነትም ልጆቻቸው ስለሚመጡ ልጆቻቸው እንደዛ አይነት ነገር እንዲያዩም አይፈልጉም ስለዚህ ተከራዮች ይወጣሉ ቤቱ ይቀባል ቆሻሻው ይወጣል ለልጁ ዝግጁ ሆኖ ይጣበቃል ሌላው ያው ውሸት አለ በርግጥ ምክንያት አይ በቃ ልጅ ሊመጣ ስለሆነ ወጣም ይላሉ ተወጣላችሁ በጥፍ ያከራዩታል እሱ ሌላው ነው እኔ ግን መጀመሪያ የነገርኳችሁ ነው እነዚህ ሰዎች ያን ቤት የተሰጣቸው ሊያከራዩት ስላልሆነ ነው ምክንያቱ ልጃቸው አንድ አመት ሁለት አመት ሶስት አመት እንደማይመጣ ከመሰላቸው ምን ችግር አለው ቤቴን ባከራየው ብለው ለመኖሪያ የተሰራውን ቤት ያከራያሉ እኔ በመጽሐፍ ቅዱስ ስመለከት ደግሞ ህይወታቸውን ያከራዩ ሰዎች አየሁ ህይወታቸውን የሚያከራዩ ሰዎች አሉ መጽሐፍ ቅዱስ ላይ በደንብ ስትመለከቱት ልክ አሁን እንዳልኩት ልጄ ይመጣል እንደሚለው
جيتا يسوس ليهد سيل اندزي سيد اندى ياتشوني على يوارى سرى مراف اندلي اندزيو امت الله هلا يوانس ونجي مراف اسرارات لي دغمو امت الله اني ودى الله بسفرا او سداتشو الله هلا اناني بيد شالاتشو قال هيدكو اصنعني ودى نانتا ايمتا اني جن هيجي سفرا زجاجلاتشو الله سفرا كازجاجو لاتشو بوهالا امت انا من لاتشو الله هلا او سداتشو الله بلو بمدر لاين ديك أويو نجاراتشو يوحناس ونجيل مراف أسرارات بتأم بميجر مهنيتا إسكازاري جبتو إيم بماك إيه نجار وده وست إكمت أبوها لا جباي إني إسكازاري بسبب كتالة جن أهوني جباي بتأم ميجر من نجارنو جيتا يسوس زالاي زنبلاتشو يوحناس ونجيل مراف أسراراتن عودون بتانا بوت مالت يتنا جريالو سلامهيدونو نا ودابطو ليهدن دالس ينقرات شو بتأم فرات فرات على شو كذا بوهلانو ما تنعنات يجمرو لما تنعنات نو يان يتنقرات شو من دنا على شو اني بهيد ان انت تفرو ممكن انتم ولا جندلي على شو من على على شوهم على تواتشو من ميهد بيت على ماجن لان انت سفر على ما زجاجتنو ايه ين اني ان انت يمن نوربت بيت هتشنم على ما تشنم ما دلهم هجيجن بيت الزجاجنا متشيوس داتشوالو لزلالم كنيجار ابرن ان نورالن نيالاتشو هين بميل بدكيزي كتلو يالاتشو نجر لامب بلاتشو اندال مرافون انانت بيتاتشو بس امونا بتانا بودا سيلينيال نجر جنس كزاري نبزو سانا بوينا برنا جرال كترسرا سمنت جمريزم بيلامبو ወላጆች እንደሌላቸው ልጆች አልተዋቸውም ወደ እናንተ መጣለሁ ገና ጥቂት ዘመን አለ ማለት ከመምጣቴ መካከል ለማለት ነው ከዚህ በኋላ ዓለም አያየኝም እናንተ ግን ታዩኛላችሁ እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዛን ቀን ታውቃላችሁ አሁን ሄ ነው ጌታ በእኛ አለ እኛ በጌታ አለን እግዚአብሔር ስሙ ይባረክ ይሄን ሁሉ ካለ በኋላ ግን ስሙት አሁን ተዛዜ በርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው የሚወደኝንም አባቴ ይወደዋል እኔም እወደዋለሁ ራሴንም እገልጥለታለሁ እኔ በእናንተ እናንተ በእኔ ትሆናላችሁ ካለ በኋላ ነው የሚለው ቀጥሎ ያስቆረቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህ ለኛ ለትገልጥ ያለህ እንዴት ነው አለው ኢየሱስም መለሳለው የሚወደኝ ቢኖር ቃሌን ይጠብቃል ሲሄድ የሰጠውን ትዛዝ እኔ ወደ እናንተ መጣለው ዳግመኛ ወስዳቸዋለሁ እኔ ባለውበት ትሆናላችሁ ስለዚህ ብዬ የነገርኩትን ቃል የሚጠብቅ ቢኖር እስከመቼ እስከመጣ ድረስ ልጁ ቤት ሰርቶ ለናቱ አስረክቦ እስኪመጣ ድረስ ተናግሮ የሚሄደው አለ የዛ አይነት ማለት ነው እስኪመጣ ድረስ አድርግ ያልኩትን ቃል የሚጠብቅ ቢኖር ቃሌን የሚጠብቅ ቢኖር የሚወደኝ ቃሌን ይጠብቃል አባቴ የሚወደዋል ወደ እርሱን መጣለን በርሱም ዘንድ ምን እናደርጋለን አለ መኖሪያ እናደርጋለን የማይወደኝ ቃሌን አይጠብቅም ስለዚህ ቃሌን የሚጠብቅ ወደሚጠብቀው እንመጣለን በርሱ ዘንድ ደግሞ ምን እናደርጋለን አለ መኖሪያ እናደርጋለን መኖሪያችን በርሱ ዘንድ እናደርጋለን እንመጣለን ላይ ጌታን سنቀበል የሚሆነው ነገር ነው የተናገረው እዚህ ጋር ግን ቃሉን ሰጥቶን ሄዷል ጌታ አሁን ከኛ ጋርም ነው ከኛ ጋርም አይደለም ከኛ ጋር ነው በመንፈስ ከኛ ጋር ነው በመንፈስ ቅዱስ ኃይል በእኛ ውስጥ ነው ነገር ግን ደግሞ በአካል ከኛ ጋር አይደለም በመኖሪያ ከኛ ጋር አይደለም በስፍራ ከኛ ጋር አይደለም ይመጣል እመጣለሁ አለ የምመጣው ግን ቃሌን ወደሚጠብቅ ወደዛ ሰው ነው አለ የምመጣው ደግሞ በኔ ዘንድ በርሱ ዘንድ መኖሪያ ከአባቴ ጋር ልናደርግ ነው አብረን ልንኖር ነው አለ ጌታ ስሙ ይባረክ ጌታ ይመጣል አሜን ጌታ ይመጣን ብላችሁ የህይወታችሁን ክፍል ለሆኑ ሰዎች ወይም ነገሮች ያከራያችሁ ካላችሁ ዛሬ ተሎ
አስወጣቸው አስወጣቸው በመጽሐፈ ምሳሌ ምዕራፍ 7 ቁጥር 19 ላይ ምዕራፍ 7 ላይ ስለ አንዲት ሴት ይናገራል ባል ያላት ባሏ ግን ወደ መንገድ ይወጣ እና ምን ትላለች ባሌ ለጨረቃ የሚያል ማለት ላንድ ወር የሚያቆየውን ገንዘብ ይዞ ሄዷል አይመጣም ስለዚህ መንገድ ተወጣና መንገደኛውን ሰው ከባሏ ውጭ ሆነውን ማለት ነው ና ወደ ቤቴ ግባ ባሌ ይዞት የሄደው ገንዘብ ብዙ ነው ይዘገያል ገና አንድ ወር የሚያቆይ ነገር ይዞ ሄዷል ስለዚህ ወደ ቤት ግባ ከኔ ጋር ደስ ይበልህ አለችው ይላል ህይወቷን ለሌላ አከራየችው ባሌ ይዘገያል ብላ ዛሬ የጌታ መምጣት ተስፋ ጨልሞብን ህይወታችን ለሌላ ያከራየን ካለን ጌታ ሊመጣ ነው እየመጣ ነው ምን ነው ቀዝቀዝ አላችሁ ዘለ እንዴ ዳኮ አይደለም የሚመጣልባችሁ እኮ ጌታችሁ ነው የሚመጣው ቤዛችሁ ነው እኮ የሚመጣው የሚመጣው ደግሞ ከእናንተ ጋር ለዘላለም ሊኖር ነው ጌታ ስሙ ይባረክ ሊወስደን ይመጣል ጌታ ይመስገን ግን ምን አለ ቃሌን ወደሚጠብቀው ነው የምመጣው ከአባቴ ጋር ሆኜ እመጣለሁ ከኔ ጋር ናችሁ ከኔ ጋር ናችሁ ወይ ማቴዎስ 24 ላይ ቁጥር 45 እስከ 50 ስታነቡ ጌታዬ ይዘገያል ብሎ አንድ ባሪያ ወይም አንድ ሰራተኛ ከሰራተኞቹ ጋር እንዲና እንዲያ ሊያደርግ ጀመረ ይላል ጌታዬ ገና አይመጣም ብሎ አንዳንድ ሰዎች ጌታ አንዲያውንም አይመጣም ብለው እንደፈለጉም ይኖሩ ሰዎች አሉ አንዳንዶቹ ደግሞ ጊዜው ገና ነው ብለው ህይወታቸውን በጊዜያዊነት ለዓለማዊነት ለምድራዊነት ለስጋዊነት የሚያከራዩ ሰዎች አሉ ጌታ ግን ሲናገር ምን አለ? ጌታ ግን አይዘገይም አለ። ይመጣል። አሜን። ጌታ ይመጣል። አሜን። የቤቱ ባለቤት ይመጣል። አሜን። የህይወታችን ባለቤት ያቺ ሴት ባለቤት የሩቅ ሄዷል አለ። ሩቅ አይደለም ባለቤታችን ቅርብ ነው ያለው። አሜን። ካለም ርካሽ ነገር ፈልገን ዓለም ጋር የሆነች ነገር ፈልገን ህይወታችን ያከራየን ሰዎች ዛሬ በጣም በጌታ ፍቅር ምነግራችሁ ነገር እንፋታ አሜን እንፋታለሁ በሉስኪ በሏ በደም ትገሙትስኪ በደም እግዚአብሔር ስሙ የተባረከ ይሁን አሜን ሃሌሉያ ሙሴ ወደ ተራራ ወጣ በዘጸአት ምዕራፍ 32 ከ1 እስከ 8 ብታነቡ ታገኛላችሁ ሙሴ ወደ ተራራ ሲወጣ የወጣው ከእንግዲህ በኋላ በተስፋይቱ ምድር ባገራቸው እግዚአብሔር ባዘጋጀላቸው እግዚአብሔርን ክብር ያዩ ቤተ መቅደስ ሰርተው ከእግዚአብሔር ጋር ህብረት ያደረጉ በሚኖሩባት ሀገር ወተትና ማር በመታፈሰው ሀገር የሚኖሩበትን ስርዓትና መንገድ ከእግዚአብሔር ለመቀበል ለሚቀጥለው ህይወታቸው ነው ወደ ሲና ተራራ የወጣው ወጥቶ ግን 40 ቀን ሰነበተ መቼም እንደሚመጣ ነገራቸው ከዛ ህዝቡ ወደ አሮን መጡና ይሄ ከግብጽ ያወጣን ሙሴ ምን እንደነካው አናቅም ስለዚህ በፊታችን የሚሄድ አማልክት ስራልን አሉት ምን ማለታቸው ነው እሄ ትገባላችሁ ወተትና ማር የሚያፈሰው ምድር የናንተ ይሆናል ከዛ ደግሞ እግዚአብሔር በክብሩ በኃይሉ ከናንተ ጋር ይሆናል የእግዚአብሔር የተቀደሰ ህዝብ ሆናችሁ ትኖራላችሁ የሚለው ተስፋ የሚፈጸም አይመስልንም ግን ሌላ ምናውቀው አለ ግብጽ ሀገር ውስጥ በጢህ የሚባል ዱባ የሚባል ደግሞ በመቸቷ ጠገብ አይደል የሚለው ትዝታ ሲመጣባቸው ቁጭ ብለን ስጋውን ስንበላ ናፈቀን ብለዋል እኮ አይደል እና አሁን የፈለጉት አምላክ ምን አይነት አምላክ ነው ያን የሚሞላላቸው ነው ድሮ የመጡበትን
አሮጌ ስርዓት የሚፈጸምላቸው ስለዚህ ህይወታቸው ሙሴ ሄዶ ሚዘገይ ስለመሰላቸው ለሌላ አምላክ ወነተኛ አምላክ ላል ሆነ አምላክ ልክ እንደዛች ሴት ማለት ነው ባሌ ራቅ ብሎ ሄዷል ገና ካንድ ወር በፊት ስለማይመጣ አሁን ግን መርካት ፈልጋለሁ አሁን መደሰት ፈልጋለሁ አሁን ነው ምፈልገው ደስታ የት አለ እርካታ የት አለ እሱ እስኪመጣ እንጫወት እንጫወት በጣም ልጅነት ተመልሶ አይመጣም እንደሚሉት ማለት ዓለም ተመልሳ ስለማትመጣ ተሎ ተሎ እንጫወት እስራኤላውያን እንደዛ ነው ያሉት ምን አይነት ነው የፈለጉት በጥህ የሚያመጣላቸው ዱባም ያመጣላቸው ስጋም ያመጣላቸው ያ ተስፋ ጨለመባቸው ዛሬ ተስፋቹ በጌታ በኢየሱስ ስም ይገለጥላችሁ እሱ እየመጣ ነው እየመጣ ነው አሜን ከተራራ የሚወርድበት ጊዜ ሲደርስ እግዚአብሔር ይሄ ህዝብ አለ ባነበው ጥሩ ነው ዛሬ በእውነት መመለስ ይሁን በጌታ በኢየሱስ የምትጠብቀው ጌታ በቅርብ ይመጣል በሉትና ቤትህን አዘጋጅ ተከራዮችን አስወጣ ደባሎችን አስወጣ ውሽማዎች ካሉ አስወጣ ለአንድ ጌታ ብቻ ራስን አዘጋጅ በል ሃሌሉያ ላምበው ዘጻት ምዕራፍ 32 በጣም ደስ የሚል ነው ባነበው መልካም ነው እየሰማችሁ ነው ምዕራፍ 32 ሃሌሉያ ህዝቡ ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብጽ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተ በፊታችን የሚሄድ አማልክት ስራልን ልክ እንደ ግብጻውያን የሚያደርግልን ማለት ነው ሌላ ምንም ትርጉም የለውም የጥጃ ያ የግብጻውያን አማልክት ነው ስራልን አሉት አሮንም በሚስቶቻቸው በወንዶችና በሴቶች ልጆቻቸው ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው ህዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት በመስዋዕት ማለት ነው እጅ መንሽ እንት ምንድነው ጥሎሽ እነሱ አረጉ ጌታ ጥሎሽ አድርጉ አግብቷቸው ይላል ወይ ጉድ ከጃቸውም ተቀብሎ በመቅረጫ ቀረጸው ቀልጦ የተሰራ ጥጃም አደረገው እርሱም እስራኤል ሆይ እነዚህ ከግብጽ ምድር ያወጡ አማልክት ናቸው አላቸው አሮንም ባየ ጊዜ መሰዊያን በፊቱ ሰራ አሮንም ነገ እግዚአብሔር በዓል ነው ሲል አወጀ እግዚአብሔርን አልካዱም የካዱ እንዳይመስላችሁ ይሄ እግዚአብሔር በዓል ነው ማለት እግዚአብሔር በቃ በዚህ ጥጃ ተመስሎ ነው ከዚህ በኋላ ሚሰራው ማለት ነው እግዚአብሔርን አልካዱም ክደው እንዳይመስላችሁ አሁን ምንድነው በሙሴ ክልና ነበር ሲመራን የነበረው ሙሴ ሄዷል አሁን ግን ብለው ጠየቁ እዚህ ላይ እግዚአብሔር ይሄ ነው ነው ያላቸው ያህዌ ነው የሚለው ኦሪጅናሉን ብታዩት ይሄ ጥጃ ነው የግብጽ አማልክት ነው አላላቸውም ያህዌ ይሄ ነው ስለዚህ ስርዓቱና መንገዱን ወደሚመቻቸው ቀየሩት ማለት ነው ወይም የራሳቸው አምላክ እግዚአብሔርን በራሳቸው ምስል ቀረጹት ነኝ ያለውን ትተው ነህ አሉት ይሄ ነው እግዚአብሔር እኮ እኔ ነኝ ብሏል ሲገለጥላቸው እኔ ነኝ ብሎ ነው የተገለጠላቸው ራሱን እኔ ብሎ አስተዋውቋቸዋል ፈልገው አላገኙትም እሱ ነው የተገለጠላቸው አሁን ግን ራሱ አምላክ እኔ ነኝ ያለው ህዝብ ሌላ ሰው መጥቶ አምላክህ ይሄ ነው አለው ዛሬ ይሄ ነው እየተባላችሁ ያላችሁ ሰዎች ካላችሁ ሰዎችን ተዋቸውና እግዚአብሔርን መስማት ጀምሩ አሜን ነገ እግዚአብሔር ለእግዚአብሔር በዓል ነው ለያህዌ ሲላወጀ በነጋው ማልደው ተነስተው የሚቃጠል መስዋዕት ሰው የደህነት በራሳቸው ስርዓት በራሳቸው መንገድ የደህነት መስዋዕት አቀረቡ ህዝቡም ሊበሉና ሊጠጡ ተቀመጡ ሊዘፍኑም ተነሱ ይላል ከሌላ ጋር ተጋቡ ስለዘገየ እግዚአብሔር ተስፋ ይዘገየ መስሎን ከሌላ ነገር ጋር የተጋባን ካለን ጌታ አይዘገይም እንፋታቸው እነሱ አሜን ባላችን ሩቅ አይደለም አሜን እግዚአብሔር ስሙ ይባረክ አሜን ምሳሌ 7 ላይ
كسرزت إنسكايا يتكسقاتشون سيد بتاعت يان وند بتأم ثباب بلوالج عالمم زاري جيتها يجبها تشون سويتش ندزانو متثباب بلاتشو ثباب بلالج من شجرالله بلا متعرفوا ميلو ببزوج أعطانا ميلو أبا بلتشو هلال ونديون زاري ميابا بلوتشوالو الناس يوتو تأكنو واقاتشوم كبراتشوم بسو زندني هلو يارك سنال يوار دنال واقاتشن أي قباوم ليلو يسمى تشنو لكزيو تكمبلن هيو تاتشن لتلاي نجر اصال فني ستان سوش جيتان بكتل جيتان بكابل هي نجريك اربنيال هي نجريك اربنيال جيتان بغالجل كازينا كازي كبرغولا لولا شو تاسو الجيجي كبر كبريت ابك اشوال رايم راف هاند لامبلا شو لا ملكتين جرسال رايم راف هاند اتش علم متابابلن منجدوم سراتوم يابكال عندك أن بكر كلنا جروا يا بكر هاي عندن كوات أشو كسوس تسكرت أنا بالله شو علم أوت أشو علم نانته ما نبود نيم أنا بقوله سوست لاي تالك دمس كسماي إنه يجزاير دنقان بسويش ما كاكلناه جيتها متأملتنا جيت من عليك علني أمي سما بينور أباتي ودوالن أمي ودوالو ودرسون متعلن برسو زند من النادر قالن دنقان النادر قالن منوري النادر قالن يا جيز يفتح أمال جيت أسمي يبارك سلزي زبوت هالسنة من نجارو تلاك دمت هناك أنا درسة جيت أي مسكن جيزو متع إنه يجزاير دنقان بسويش مكاكلناو يجزاير يراسو منوريا بسويش مكاكلناو كنسم قار يدرالي النرسوم هزبو يهونالو اغزابير مرسو راسو كنسو غار هونو لك اند النسو هونو كنسو غار هونو جيتا سمو يتبارك يهون اسكي املاكي اغزابير بلو اسكي كني غار هونو لك اند ني هونو املاكي يمي هونبت غيزي قرب نو بلو اسكي ايه ترغمون دسنو املاكاچو اغزابير كنسو غار هونو لك اند النسو هونو معناتنا النسوم اندسو هونو ودسو كبر تلوطو جيتا سمي بارك جندك مو مناتشو هونو املاكا شو هونو جيتا سمي بارك السون مسلو السومن السون مسلو اندلعي باند دنكوان باند بيتوست يمينو ربت جيزي ماتوالا لجيتا سمي بارك بسوش مكاكل نوم كان نرسو غاري أدرال النرسو هزبو يهون اللو اكزيابير مرسو راسو كان نرسو غار هونو عملاكا تشو يهون اللو امباوچنم هلو كاينات تشو يابسال موتم كان قدي ودي هاي هونم حزنم بيهون ويم چوهت ويم سكعي كان قدي ودي هاي هونم لمن يك أدامو سرعات هالفوالنا بلو سينا غر سماو أهون يالنبت عالم سرعات يالا لفبت عالمنا إنيا بجيتاني تكبلن سووج بسرعات وستن يستيل يالنا باروغي سرعات وستن يالنا إنينا نانت باروغي سرعات وستن يالنا عندان نكزي سمتاتشوال ببوليتيكا عالم سووج يلووت عالو سرعات جنا يلووت إنا سووج بمن لووت عالو مكنيات سرعات سلال تلووت حزبوچ የሚፈልጉትን ነገር አያገኙም ለቅሶ ይከተላል ሀዘኑ ይከተላል ሙስናው ይከተላል ሁሉ ነገር ይከተላል ለምን ሰው እንጂ ተቀየረው ምን አልተቀየረም ስራት አልተቀየረም እኛ ወደ ጌታ ስንመጣ ጌታ ቀይረናል ጌታ ስሙ ይባረክ ኢየሱስ ጌታችን ሆኗል መድኃኒታችን ሆኗል አሁን የዲያብሎስ አለቃነት በእኛ ላይ ተሽሯል ጌታ ስሙ ይባረክ ኢየሱስ ክርስቶስ የህይወቴ ጌታና አዳኝ ከሆነ ቀን ጀምሮ ጌታ ቀይሬያለሁ ባለቤት ቀይሬያለሁ ነገር ግን ስርዓት አልተቀየረም በዚህ ዓለም ስርዓት ውስጥ ነው ያለነው ስለዚህ ሀዘን አለ ጭንቀት አለ እንባ አለ
كمن يتنسى جيتا سلالي لن سايحون جيتا سلال كأيرن سايحون باروغيو سرات وسط سلالن يالن كزي عروغي سرات غار بمقابات عيرلم من طرفو اي عروغي سرات لفرس يتا وجبت اندهون اوكال جيتا تشنس يمتا عروغيو سرات عالفال اندال اندمي عالف عدي سرات اندمي زرقا حزن የሌለበት ጭንቀት የሌለበት ተስፋ መቁረጥ የሌለበት መለዋወጥ የሌለበት አዲስ ስርዓት እንደሚመጣ አውቀን ዛሬ ከተጋባንበት አሮጌ ስርዓት መፋታት አለብን። አሜን። ባሮጌው ስርዓት ውስጥ ደስታን አትመኙ። አሮጌ ነው። አሮጌው አልፏል አለ። ምን አይነት ነው አሮጌው ብትሉ እንባ ያሮጌው ስርዓት ባህሪ ነው። ጭንቀት ያሮጌው ስርዓት ባህሪ ነው። ቢሊየነር ብትሆንም ጭንቀት ጋር አታመልጡ። ያገር መሪ ብትሆኑም በስርዓት ውስጥ ናችሁ አታመልጡም። ኢትዮጵያ ውስጥ እየኖራችሁ ለራሳችሁ መንገድ መዘርጋት አትችሉም። የፈለገ ቢሊየነር ብትሆኑ የኢትዮጵያ መንግስት በዘረጋው መንገድ ላይ ነው መኪናችሁን የምትነዱት። አገር ካልቀየራችሁ በቀር መስሪያ ቤት ብትሄዱ እንደዛው ነው የሚጠብቃችሁ። ጌታ ግን የሚመጣው ስርዓትን ሊቀየር ነው። እኛን በመቀየር ጀምሮታል። በምን ይደመድመዋል? አሮጌውን ስርዓት በመቀየር ይደመድመዋል። በአዲሱ ስርዓት ጌታ ከኛ ጋር አብሮ ይኖራል። እንባ በዛ የለም። ሐዘን በዛ የለም። ጭንቀት በዛ የለም። ሞት በዛ የለም። እርግማን በዛ የለም። ጌታን ተቀብዬል እንዴ? ጌታ ከኔ ጋር አይደል? ለምንድን ነው እንዲህና እንዲህ አይነት ነገር በህይወቴ ማየው የሚመጣው የሚሄደው ብላችሁ አታጉረምሩም? እናንተን እንጂ የለወጠው ጌታ ገና ስርዓቱን አልቀየረውም። ገና ስርዓቱን አልቀየረውም። ግን ጌታ የሚጠብቀው እንዳንጋባ ነው ከስርዓቱ ጋር። እነዚህ እስራኤላውያን ሙሴ ሄዶ ሲዘገይ እንጋባ ነው ያሉት። ምን እንደሆነ አናውቅም። በእውነት ጌታ እንደተናገረ ተብሎ ይመጣል። ሚዘገይ እስከዛሬ ተስፋው ሲነገር ሲሰበክ ሰምታችሁ ሚዘገይ መስሏችሁ እንደው ለጊዜው ወደዛ ወደዚህ ብዬ ለምጣ ያላችሁ ሰዎች ካላችሁ ዛሬ ወደ ጌታ ተመለሱ። አሜን። ይህ ተስፋ ደግሞ እውነት አይደለም ምትሉ ካላችሁ ደግሞ እውነት መሆኑን ከታሪክ መማር እንችላለን። በኖህ ዘመን ኖህ ለመቶ ዓመት ያህል እግዚአብሔር በዚህ ምድር አዝኗል ተቆጥቷል እና እሱ ቁጣ ይወርዳል ፍርድ ሊመጣ ነው እኔ ማምለጫ መርከብ እየሰራው ነው እባካችሁ ኑ ወደ መርከቡ ግቡ ያለ የለመነ አመታት በሄዱ ቁጥር ኖህ ውሸታም መሰላቸው። ግን አንድ ቀን ድንገት እግዚአብሔር የሰማይ መስኮቶች ሁሉ ከፈተ። ምድር በውሃ ተጥለቀለቀች። ጊዜ የለም በዛ ሰዓት ጌታም ይሄን ሲናገር በኖህ ዘመን እንደሆነው ነው አለ። ገና ነው ጊዜው ሲሉ ጥፋት ድንገት እንደደረሰባቸው ለአሁንም ትውልድ ጥፋት ድንገት ይደርስበታል አለ። ዛሬ ሄ ቤተክርስቲያን በዚህ ስፍራ ያለው እኔ በዚህ ያለሁት ይሄን ማስጠንቀቂያ እንድንናገር ነው። ድንገት ጌታ ይመጣል። አሜን። ያንን ሰሃ ለመግባት ጊዜው አይደለም። ለሁሉ ነገር ጊዜ ያለው በነገራችን ላይ ይሄን በየወደ ጸሎትን ሄዳለን። ንስሐ የእግዚአብሔር ስጦታ ነው። ጊዜም አለው። የንስሐ ግለ ለንስሐ አብቃኝ ይላሉ አይደል ወላጆቻችን? ጥሩ ጸሎት እኮ ነው ባንድ በኩል። ለምን ጊዜ አለው? እግዚአብሔር እጁን ዘርግቶ ወደኔ ተመለሱ የሚልበት ጊዜ አለው። እንዲድኑ ወዶ ይታገሳል አለ። ንስሐ ሳንገባ የቆየንበት ጊዜ ማለት እግዚአብሔር ደስ የተሰኘበት ጊዜ ማለት ሳይሆን እግዚአብሔር እንድንድን ወዶ ከፍቅሩ ብዛት የተነሳኛ ነው የታገሰበት ጊዜ ማለት ነው። እንድንድን ወዶ ነው በኃጢያት سنመላለስ እግዚአብሔርን ትተን سنመላለስ እያወቀን እየሰማን ግን የዚህ ዓለም ፍርሃት አጓጉቶን አንድ ቀን ሳገባለው አንድ ቀን የሆነ ቀን ይሄን አድርጌ ስጨርስ ጌታን እቀበላለሁ ሚሉ ሰዎች አሉ። ባሁን ጊዜ ደግሞ አለማወቅ ሳይሆን አውቀው ጌታ እንደሚያድን አውቀው ቴሌቪዥን ያዩ ቸርች ይሄዱ ጌታን ለመቀበል ግን ማይወስኑ ሰዎች አሉ። ለምን ጊዜ ያላቸው ይመስላቸዋል? የልደት ቀናችን ነው እንጂ ምን አከብረውኮ መሞቻ ቀናችን አናቀው።
جدا ميمت أبتن سايحون إني من كون مني دبتن كان من ناقصه تشيلنا إن ده ناق رغم هذا الرجوع تزجاجت عندن تبكنه إن ده نقود دم على تنا ممكن ياتوم but I'm وده جيتها سايحون وده ألم من ده من نادلا جيتها يا كار عندن هيت أرونا ماله تيار اللهم بكن عندن بالوش عندور ليك أيو نجمت على بلوه هيدالو አንዶር እንደሚቆዩ ያውቁታል ግን አንዶሩ ቆያለው ካሉ ቤታቸው ውስጥ ምን እንደሚፈጠር ያውቁም ነገ መጣለው ብለው ይሄዳሉ የሚመጡበትን ቀን አሳስተው ማለት ነው ከዛ ሚስትየዋ ልጆች ነገ ይመጣል ይላሉ ሁሉ ጊዜ ተዘጋጅተው ይጠብቃሉ በጣም መጥፎ የሚሆነው ከአንድ 15 ቀን በኋላ ወይም በ29ኛው ቀን አንዶር ሙሉ ጠበቅ ነው ነገመት አለው ያለው ውሸቱን ነው ስለዚህ ነገም ላይመጣ ይችላል ብለው እስከዛሬ የታገሱትን ትግስት ወደ ጎን አድርገው ቢሄዱ አስባቸው ምን አይነት ኪሳራ እንደሆነ ጌታ የምንሞትበትን ቀን ያነገረን የሚመጣበትንም ቀን ያነገረን ሳናውቅ እንኳን ገና ይዘገያል ብለን እንደዚህ ከንተንዘላዘልን ብናውቅ ምን ያህል እንደምንዘላዘል ያቃል ወንድም ያትንዘላዘል ያትን ዘላዘይ ይመጣል ድንገት ይመጣል ድንገት ይመጣል ድንገት ሙሽራው ይመጣል እሱ ሲመጣ ለመቀባባት ጊዜ የለም ቆሻሻ ለማስወገድ ጊዜ የለም አዲስ ልብስ ለመልበስ ጊዜ የለም አሁን ዛሬ መሆን አለበት ያ ጊዜ የተፈጠርነው አለ ነውር አለ ነቀፋ ሆነን በሱ ፊት ለመኖር ነው ጌታ ስሙ ይባረክ ጊዜ የለም እኔ መቼም የወሰንኩት ነገር ነውና እነግራቸዋለሁ እግዚአብሔር ስሙ የተባረከ ይሁን በዚህ ምድር ስካለው ድረስ ይሄን ነገር ከመናገር ወደ ኋላ አልልም ጌታ ስሙ ይባረክ አሜን ስለዚህ ዛሬ ህይወታችን ለሌላ ያከራየን ሰዎች ውልና ፍርስ ለጥላቻ ለተለያየ ነገር ጊዜያችን አምሯችን ይሄ እግዚአብሔር ቤት ነው እግዚአብሔር መኖሪያ ነው የሱ ቤተ መቅደስ ነው ያከራየን ሰዎች ውልና ፍርስና ወደ ጌታ እንምጣ ቸርች ውስጥ ብንሆንም ማለት ነው በእግዚአብሔር ቤት ውስጥም ብንሆን ኢቭን ብንሰብክም የተከራየ ካለ ጥቅም ፈልገን ማለት ነው ከዛ ካከራየነው የሆነ ደስታ ደስታ ጥቅም ጥቅም ይመስል ነገር ፈልገን ህይወታችን ክፍለን የሰጠነው ካለ የህይወታችን ክፍል የሆነ ክፍላችንን በሱ በኩል ጥቅም ለማምጣት ብለን የተሳሰርነው ነገር ካለ ጌታ ለሱ ብቻ እንድንሆን ወዶ ነፍሱን ለኛ ሰጥቶናልና ውልና ፍርስ ከጌታ ጋር የገባነውን ያን የዘላለም ውል እናጥበቀው ይሄ ሳይገባን ደግሞ ባለመረማውቅ ምክንያት ለከበረ ፍጻሜ እንደፈጠረን ከሱ ጋር ወደፊት እንድንኖር አስቦ ወዶ እንደፈጠረን ካለማውቃችን የተነሳ ህይወታችን ለሌላ አጠቃላይ ጥቅልል አድርገን የሸጥን ሰዎች ካለን ዛሬ ጌታ በደሙ ይበጀናል ወደሱ እንመለስ ይቀበለናል ይሄ ጊዜ የሰጠን እግዚአብሔር 30 ዓመት ምናምን እንድናገባበት መስሏችሁ እንድንወልድበት አይደለም እሱ ጥሩ ነው ማግባት መውለድ ጥሩ ነው ግን ንስሐ እንድንገባ ወደ እርሱ እንድንመለስ ለዝግጅት ነው ድሜ የሰጠን ስለዚህ ጎናችሁ ያለውን ሰው እየተዘጋጀ ነው ወይ ይባሉት ጌታ አሁን የሚመጣው ሁሉንም ቴናንቶች ለማባረር ነው ጌታ ቢመጣው እየሰማች ነው የሱ በሆነው ስፍራ ላይ የተቀመጡትን ባለቤት ያልሆኑትን ባለቤት ሆነው የተቀመጡትን ሁሉ ለማስወጣት ነው አሜን ምድርን የኔናት ብለው ያዟሉ ቀድም ራይ ላይ እንዳነበብ ነው ኖ የናንተ አይደለም ብሎ ሊቀማቸው ነው የሚመጣው ሊያባርር ነው የሚመጣው በእናንተ ውስጥም ያለው ነገር ሊያባርር ነው የሚመጣው አሜን ሊታረቅ አይደለም ከዚህ በኋላ የሚመጣው ሊያስወግድ ነው የሚመጣው ማን ነው የሚያስወግደው የሱ ያልሆነውን ለሱ እንዲሆን ታስቦ ያልተፈጠረውን በሰው ምኞት በሰይጣን ፈቃድ
ወደ ህይወታችን የመጣውን ወደዚህ ምድር የመጣውን የተዘረጋውን አሮጌ አሮጌው ስርዓት ምን ብሏል አለ አልፏል ያን አሮጌ ስርዓት ማን ነው የመሰረተው በትሉ ሰይጣንና ሰው ነው የመሰረተው ተባብሮ ጌታ ኢየሱስ እርሱ ያልመሰረተውን እሱ ያልፈጠረውን እሱ ወደ መኖር ያላመጣውን ነገር ሁሉ በታላቅ ትኩሳት በሳት ሊያስወግድ ጠርጎ ሊያስወግድ ነው የሚመጣው አሜን ስለዚህ ሳይመጣኛ እናስወግደው ማለት ነው አሜን ነው ይወገድ በጌታ በኢየሱስ ስም አሜን ይወገድ በጌታ በኢየሱስ ስም አንድ ጥቅስ አለ ብዙ ጊዜ በተሳሳተ ሁኔታ የምንጠቅሰው የዲያብሎስን ስራ ሊያፈርስ እግዚአብሔር ልጅ ምን አለ ይላል የዲያብሎስ ስራ ምንድነው ብትሉ አመጽ ነው ኢየሱስ ክርስቶስ ከሰማያት ሰማያት የወረደው ከቅድስት ድንግል ማርያም የተወለደውና ሰው ሆኖ አድጎ በመስቀል ላይ ዘግናኝ የሆነውን የርግማን ሞት የሞተው የዲያብሎስን ስራ ለማፍረስ ነው አመጽን ለማፍረስ ነው ክፋትን ለማፍረስ ነው በሰው ህይወት ውስጥ የተተከለውን ለማፍረስ ነው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ሰው የሆነው ሰውን ያረከሰውን ሰውን ያቆሸሸውን የዲያብሎስን ስራ ሊያፈርስ ነው ስለዚህ ከዲያብሎስ ስራ ጋር መተባበርን ማቆም አለብን ሊፈርስ የተወሰነበት ነው እግዚአብሔር በተቃራኒ ነው የቆመበት እሱን ለዚህ ነው መጽሐፍ ቅዱስ ከጨለማ ስራ ጋር ምን አትበሉ ይላል አትተባበሩ ለምን እግዚአብሔር ሊያጠፋው ወስኗል እሱን ልጁን የላከው እግዚአብሔር ያልፈጠረው ያልተከለው ነገር ለመንቀል ነው አብ ያልተከለው ሁሉ ምን ይላል አለ ይነቀላል አለ ጌታ ስሙ ይባረክ እኔና እናንተ አብ የተከለን አብ ያልተከለው ግን በእኛ ህይወት ውስጥ መኖር የለበትም እግዚአብሔር እንዲነቀል ወስኖበታል አሜን ዛሬ ኮለ በሽታ ምን ጸልየው ለምንድነው አብ ስላልተከለው ነው ዲያብሎስን አጋንንትን ምናስወጣው አብ በሰዎች ህይወት ውስጥ እንዲኖር አልተከለው መንፈስ ቅዱስ የሚተባበረንና በሽተኞች የሚፈወሱት አጋንንት የሚወጡት አብ ስላልተከላቸው ነው ግን ሙሉ በሙሉ እግዚአብሔር ያልተከለው ነገር ሁሉ የሚነቀልበት ጊዜ ደርሷል እኛ ግን ይላል ከሚጠፋው ጋር አብረን ከሚፈረድበት ጋር አብረን እንዳይፈረድብን ይላል ከሚነቀለው ጋር አብረን እንዳንነቀል ዛሬ መነቀል ያለበትን በእግዚአብሔር ረዴት መንቀል አለብን አሜን መታገል አያስፈልግም እሱን ጌታ ይነቀለዋል እኛ ግን ትብብራችን ማቆም ነው ጌታ ሆይ ይሄው በቃ ህይወቴ ያንተ ነው አንተ በደም ገስተዋል ከዛሬ ቀን ጀምሮ ህይወቴ ላንተ አሳልፌ እሰጣለሁ ከዛ ባለቤት አይደለ ጌታ ፈቀዳችሁለት አይደል ከዛ መጥቶ ያስወጣላችኋል እናንተ ፈቀዳችሁ ህይወታችሁን ስትሰጡለት አስወጣው አይላችሁም ይሄን ይጎረምስባችኋል እስከዛሬ ጎርምሶ ይኖረው ግን ህይወታችሁን በፈቀዳችሁ ለሱ አሳልፋችሁ ስትሰጡት ባለቤት ይሆናል ስልጣን ያገኛል በህይወታችሁ ላይ ከዛ ጌታ ይመጣል ለዚህ ኮ ነው እዚህ ጋር ጌታን ሰዎች ሊቀበሉ ሲወጡ ገና አንዳንዶቹ አጋንት ይጨዋል ለምን አሁን የህይወታቸው ጌታና ባለቤት ማን ነው ኢየሱስ ክርስቶስ ነው ያጋንንት ባለቤትነት ተሻረ ማለት ነው እና እነሱ ታግለው ማስወጣት አይጠበቅባቸውም ባለቤቱ ራሱ ይሄ ቤት የኔ ቤት ነው በዚህ ቤት ላይ መብት የለህም ከዚህ ሰዓት ጀምሮ ይሄ ቤት የኔ ነው ይሄ ሰው የኔ ነው ውጣ ይለዋል ትግል የለበትም ፈቃዳችሁን ግን ይፈልጋል ፈቃዳችሁን ለጌታ ፈቃድ መስጠት ለጌታ ደስታ መስጠት ያን ጊዜ ህይወታችን ዋጋ ያገኛል ገንዘብ ዋጋ ሊሰጠን አይችልም ሀብት ንብረት ዋጋ እግዚአብሔር የሰጠንን ያህል ዋጋ ሊሰጠን አይችልም የፈለገ ያህል ገንዘብ ቢኖረን የፈለገ ያህል ስልጣን የፈለገ ያህል ክብርና ዝና ቢኖረን እግዚአብሔር የሰጠንን ዋጋ ሊሰጠን አይችልም አይችልም ስለዚህ ለምናችኋለሁ ምናልባት በጌታ ያልሆናችሁ ሃይማኖታችሁ እንድትቀይሩ አይደለም የሃይማኖት ጉዳይ አይደለም የህይወት ጉዳይ ነው የህይወት ጉዳይ ነው ኢየሱስ ከሰማይ ሰማያት ሲወርድ ይህን መንገድ ተከተሉ ብሎ ሃይማኖት አልሰጠንም
እኔን ተከተሉ ብሎ ነው ራሱን የሰጠን። ስለዚህ አትጨነቁ፣ የሃይማኖት ጉዳይ አይደለም። ተነስተን ጸልያለን ሁላችንም። ሁለት ጥሪ አደርጋለሁ። ሃሌሉያ። ፈዘዛችሁ አይደለ? ችግር የለም። ለጸሎት ባይወል እንዳትፈዝጅ በኋላ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ዛሬ በልባችሁ ለሚሰማችሁ ነገር መልስ እንድትሰጡ ተለምናችኋለሁ። ልባችሁን ስሙት። ጌታን ተቀበል የሚላችሁ ከሆነ ተቀበሉ። ውስጣችሁ ደግሞ ንስሐ ግባ። እንዲና እንዲ አይነት ቆ አንተን እኮ ነው የሚናገረው፣ አንቺን ነው የሚናገረው። እንዲ አይነት ችግር አለብሽ፣ እንዲ አይነት ችግር አለብሽ፣ ይሄ እኮ ያንተ ችግር ነው እያላችሁ ከሆነ ያን ድምጽ ችላ አትበሉት። እግዚአብሔር እየተናገራችሁ ነው። ዝም አትበሉት ያን ድምጽ። እሺ በሉት። ለልባችሁ አውርቷችሁ ከሆነ ጌታ እሺ በሉት። በምንም አይነት የህይወት ስታተስ ላይ ሆኖ መገበዛ ያስፈልግም። እነተኛ መሆን ነው የሚያስፈልገው። በጌታናችሁ ቤተክርስቲያን ትሄዳላችሁ፣ አስራት መባት ሰጣላችሁ፣ ታገለግላላችሁ። ጥሩ ነው እሱ። ግን እግዚአብሔር ሲናገር የምትወቀሱበት ነገር ካለ ጊዜው ሳይመሽ ወዲያውኑ ትሁት ሆነን ጌታ ሆይ ብለን መልስ መስጠት ያስፈልጋል። ምናልባት ሁለተኛ ሶስተኛ የመስማት እድል ላይ ኖር ስለሚችል። ጌታን ያልተቀበላችሁ ደግሞ እግዚአብሔር እድለኛ አድርጓችሁ ይሄን ድምጽ ሰምታችኋል፣ ይሄን እድል ሰጥቷችኋልና ጌታ ሆይ ህይወቴ ላንተ ሰጣለሁ ብላችሁ መምጣት ይኖርባችኋል። ስለዚህ ሁላችንን ጸልያለን፣ ድምጻችንን አውጥተን እንጸልያለን። ጸልዩ ሁላችሁም አማኞች ይሆናችሁ። ተከራዮችን አስወጡ። ጸሎታችሁ አይሰማኝም አይመለከተኝም እያላችሁ ይመስለኛል። አስወጡ አስወጡ። ዝግጁ ሆናችሁ ለመገኘት በህይወታችሁ የማያስፈልገውን ነገር ካዱት። አሁን ካዱት። እግዚአብሔር ይስማው ካፋችሁ ካንደበታችሁ ተናገሩት። ተናገሩት። ከዚህና ከዚህ ነገር ዛሬ ተፋትቻለሁ በሉ። ከዚህ በኋላ ላንተ ብቻ እንደሆን በደምህ አጭተኸኛል። ላንተ ያልሆነው ነገር ዛሬ አስወግዳለሁ በሉ። ተናገሩት። ተናገሩ። አንደበታችሁን ክፈቱና ለጌታ ተናገሩ። ከናንተ የሚጠበቀው እሱ ነው። ማስወጣት ደግሞ የሱ ኃይል ጉዳይ ነው፣ የሱ ስልጣን ነው። ነገር ግን ፍቀዱለት። ተናገሩ። አውጡና አፋችሁን እግዚአብሔር ሆይ ይሄን አድርግ ብለህ ነበር ያደረኩ አይደለም። ህይወቴን ለዚህና ለዚህ ነገር በጊዜያዊነት አከራይቸው ነበር፣ ግን ዛሬ ይሄን ውል አፈርሳለሁ። ቤትህን ላንተ መልሳለሁ፣ ህይወቴን ላንተ መልሳለሁ በሉት። ደግሞ በዚህ ቤት ያላችሁ፣ እዛኛው ማዳራሽ ያላችሁ፣ በእውነት ዛሬ ጌታ ኢየሱስን የህይወቴ ጌታና አዳኝ አድርጌ መቀበል እፈልጋለሁ። እርሱ ሲመጣ በፊቱ ማፈር አልፈልግም። በደሙ ታጥቤ በመንፈሱ ተቀድሼ የሱ ልጅ ሆኜ ከርሱ ጋር ለዘላለም መኖር እፈልጋለሁ። ከሚጠፋው ጋር መጥፋት አልፈልግም። ከተፈረደበት ዓለም ጋር እንዲፈረድብኝ አልፈልግም። እና ጌታ ኢየሱስ ወደ ህይወቴ እንዲገባ እፈልጋለሁ የምትሉ ዛሬ ጸልይላችኋለሁ። መጀመሪያ ምን ጸልየው ለእናንተ ነው። ኢየሱስ ክርስቶስ ወደ ህይወታችሁ ይገባል። ዛሬ ኃጢአታችሁን ይቅር ይላችኋል። በጌታ በኢየሱስ ደም ትታጠባላችሁ። አለ ነውርና አለ ነቀፋ ያደርጋችኋል። እርሱ በመጣ ጊዜ ለዘላለም ከርሱ ጋር እንድትሆኑ ይወስዳችኋል። አይታችሁት የማታውቁትን ክብር ማየት ትጀምራላችሁ። ዛሬ ነው የእግዚአብሔር ልጆች የምትሆኑት። ዛሬ ነው ኃጢአት ይቅር የሚባልላችሁ። ዛሬ ነው የምትታጠቡት። ዛሬ ነው የምትቀደሱት። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጌታ ኢየሱስን መቀበል የምትፈልጉ ለእናንተ መጀመሪያ ጸልያለሁ። ምናልባት በሕይወታችሁ ላይ ሰልጥኖ የኖረ የጨለማ አሰራር ቢኖር፣ ድግምት ቢኖር፣ ጥንቆላ ቢኖር፣ አስማት ቢኖር፣ የዘር እርግማን ቢኖር፣ ዛሬ ጌታ ስትቀይሩ፣ ኢየሱስ የሕይወታችሁ ጌታ ሲሆን እነዚህ ነገሮች በእናንተ ላይ ጌታ መሆናቸው ያበቃል። እነዚህ ነገሮች እናንተን መምራት ያቆማሉ። እነዚህ ነገሮች እናንተን መቆጣጠር ያቆማሉ። ጌታ ግን በረፍት ውሃ ይመራችኋል። ደስታ ወደ ሞላበት ነገር ይመራችኋል። ስለዚህ ኢየሱስን ሕይወታችሁ ጌታ አድርጉት ዛሬ።
ከዛ በኋላ ስንጸልይ የሚሆነውን ታያላችሁ። ስለዚህ ጋብዛችኋለሁ ሌሎች እየጸለያችሁ እንደዚህ አይነት ሰዎች ጌታን ወደ ህይወታችሁ ማስገባት የምትፈልጉ ጌታን የህይወታችሁ ጌታ ማድረግ የምትፈልጉ ወደዚህ ኑ እጸልይላችኋለሁ። እዛኛው ማዳራሽ ያላችሁ ድምጽ የሚሰማችሁ ከሆነ ወደዚህ ኑ እጸልይላችኋለሁ። ፈጠን ብላችሁ ወደዚህ ኑ። ጌታ ይባርክ ወንድሜ ተባረክ። ፈጠን ብላችሁ ኑ። ጊዜ አትውሰዱ። መታደል ነው። ኢየሱስ ክርስቶስ የህይወታችሁ ጌታ መሆን ማለት መታደል ነው። ጌታ ይባርክ አባ ወንድሜ ጌታ ይባርክ ሸቴ። ኑ ኑ ፈጠን በሉ ኑ። ሃሌሉያ። ዛሬ የናንተ ዳግመኛ የመወለድ ቀን ነው። የእግዚአብሔር ልጆች የምትሆኑበት ቀን ነው። ከእግዚአብሔር ጋር የምትታረቁበት ቀን ነው። ፍርድ ከናንተ የሚወሰድበት ቀን ነው። ተባረኩ ተባረኩ። ኑ ፈጠን ብላችሁ ሌሎችም ካላችሁ ኑ። ተባረኩ ኑ። ጊዜ ሰጣችኋለሁ። ምንም ያሳፍር ምንም ያስፈራ ነገር የለም። ኢየሱስ ክርስቶስ የህይወታችሁ ጌታ ይሁን። ሃሌሉያ። እኔ ጌታን የህይወቴ ጌታ አድርጌ ከመከተል ብዙ አመታት ሆኖኛል። ብዙ አመታት ሆኖኛል። 30ዎቹ አልፏል። ከ30 ምናምን አመት በኋላ ዛሬም ጌታን ተቀበሉ ብዬ የምናገረው ስለማያሳፍር ነው። ስለማይሰለች ነው። የሚያሳፍር ቢሆን መንገዴን ቀይር ነበር። ግን አሳፋሪ ሆኖ አላየሁትም። እንዲያውም እየጣፈጠኝ ነው። ጌታ ስሙ ይባረክ። እየጣፈጠው ያለ ሰው አለ? ምስክር የሆነ ያደር ጌታ የጣፈጠው ሰው አለ? ስለዚህ ኑ ብለን የምንለምናችሁ ስለምናቀው ነው ስለቀመስነው ነው። እናንተም የዛሬ 10 አመት ዛሬ ቀንን ታመሰግናላችሁ። ወደዛ ቤተ ክርስቲያን ሄጄ ኢየሱስን የተቀበልኩበት ያ ቀን የተባረከ ነው ነው እንጂ የምትሉት ቀንን አትረግሙ። ወደዚህ ነው። ሌሎች ካላችሁ ነው። አትፈሩ አትፍሩ። ሃሌሉያ። ኑ ኑ ኑ እንጸልይላችሁ። ኢየሱስ ክርስቶስ ጋር ተገናኙ። ከህይወታችሁ ባለቤት ጋር ባለመብቱ ጌታ ወደ ህይወታችሁ ይምጣ። እሱ የክብር ስፍራ ላይ ያስቀምጣቸዋል። ሃሌሉያ። ሌሎች ብትጸልዩ መልካም ነው። ይሄ ቀድም እየሰማው ነበር። ቤቴ የጸሎት ቤት ይባላል። በጸሎት ቤቴ ምን እላቸዋለሁ አለ ጌታ። ደስ አሰኛቸዋለሁ። ስለዚህ ጸሎት ቤት ስለሆነ ከመጸለይ አትረፉ። ጸልዩ ጸልዩ። እየጠበቅኩ ነው። መምጣት ያለበትን ሰው ወደዚህና ጸልይልሃለሁ። ጌታ ኢየሱስ ወደ ህይወት ይገባል። እረፍት ይሆንልሃል። ኑ ኑ ኑ። ሃሌሉያ። ፋዘር ስም ብሩክ ይሁን። እዛኛው አዳራሽ ያላችሁ ሰዎች ካላችሁ ነው። ብዙ ጊዜ ሰዎች ልንጸልይ ወደ ጉባኤ ስንገባ ጌታን ማቆ ማይክ እንደዚህ ወጥተው ደግሞ ያልተቀበሉ ሰዎች አገኛለሁ። ከጌታ ፈውስን መቀበል ይፈልጋሉ። ኖር አይደለም፣ ትክክል ነው። ግን ጌታን መቀበል አይፈልጉም። ጌታን አለመቀበል እኮ ከዚያውን ከሚያሰቃየን በሽታ በላይ የሆነ ብዙ ስቃይ አለበት። ብዙዎች አሁን ለየተሰቃዩ ላሉበት ህመም ችግር ነው የሚመጡት። ግን ከዚህ በላይ የሆነ የዘላለም ስቃይ ይጠብቃል ወገኖች። ለበሽታ ፈውስ ብቻ ብላችሁ የሚመጣችሁ ካላችሁ ዛሬ ኢየሱስ ክርስቶስን ተቀበሉት። ከዘላለም በሽታ ያድናችኋል። ከዘላለም ስቃይ ያድናችኋል። ዛሬ ብትፈወሱ ነገ ያው መሞታችሁ አይቀርም። በዚህ ምድር ላይ መሞት የማይቀር ነገር ስለሆነ ጌታ ኢየሱስን ግን ብትቀበሉ ደግሞ ለዘላለም በህይወት ትኖራላችሁ። ከመንፈሳዊ ሞት ትድናላችሁ። ነፍሳችሁ ትፈወሳለች። ዛሬ ስጋችሁን ጌታ ይፈውሰዋል፣ እርግጠኛ ነኝ። ግን ጊዜያዊ ፈውስ ነው። የነፍሳችሁ ፈውስ ግን ዘላለማዊ ፈውስ ነው። እንዴት ነው የነፍስን ፈውስ የምናገኘው? ጌታ ኢየሱስን ስንቀበል ነው። ኃጢአት የነፍስ ደዌ ነው። የነፍስ በሽታ ነው። የኃጢአትን ይቅርታ ስናገኝ ከዛ በሽታ እንፈወሳለን። ያን የኃጢአት ይቅርታ የሚሰጥ ደግሞ ጌታ ኢየሱስ ብቻ ነው ወገኖች። ስለዚህ ኑ። ያልወጣችሁ ካላችሁ ኑ። ጠብቃችኋለሁ አሁንም።
Hallelujah. እዚህ ወጣችሁ ጌታ ይባርካችሁ ደስ ብሎኛል በጣም ጉባኤው ደስ ብሏችኋል በነሰዎች ከልባችሁ ፈቅዳችሁና ወዳችሁ ከሆነ ወደዚህ መጣችሁት ጌታ ኢየሱስ ክርስቶስን ለተቀበሉ እጃችሁን አንሱና እኔ የምለውን ጸሎት ከውስጣችሁ አብራችሁ ጸልዩ እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ አንተን ሳላውቅ በኃጢአት ስመላለስ ኖሬያለሁ ዛሬ ግን ወደ አንተ መጥቻለሁ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ በቀራንዮ መስቀል በፈሰሰው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ ልጅህ አድርገ ተቀበለኝ እግዚአብሔር አምላክ ሆይ ዛሬ ጌታ ኢየሱስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ ዓለምን ሰይጣንን ስራውን ዛሬ ክጃለሁ በቤተሰቦቼ በዘሮቼ ሲመለኩ የኖሩትን በአዳ ማለክቶች ዛሬ ክጃለሁ ከክፉ ማለክቶች ጋር የተገባን ኪዳን ሁሉ ዛሬ በኢየሱስ ስም ክጃለሁ እግዚአብሔር ሆይ ልጅህ አድርገ ስለተቀበልከኝ ኃጢአቴን ይቅር ስላልክ አመሰግናለሁ በጌታ በኢየሱስ ስም ጌታ በኢየሱስ ስም እግዚአብሔር ክብርና ኃይል ያገኛችኋል ዛሬ ቅባቱ ኃይሉ አግኝቷችሁ ተወጣላችሁ ቀንበር ካለ ተሰብሮ ተወጣላችሁ ጭቆና ተሰብሮ ተወጣላችሁ ራሳችሁን ደግሞ እግዚአብሔር በመንፈሱ ኃይል ይቀባችኋል ለእግዚአብሔር ክብር ትለያላችሁ በኢየሱስ ስም ሳትወዱና ሳትፈቅዱ እየገዛችሁ ያለ ቀንበር ካለ ጌታ ይሰብረዋል ጌታን እየወደዳችሁ ለሱ መኖር እየፈለጋችሁ ነገር ግን እየተገዛችሁ ያላችሁ ሰዎች ካላችሁ ዛሬ ያ ቀንበር ከህይወታችሁ ላይ ይሰበራል ከቅባቱ የተነሳ ይላል እግዚአብሔር ቃል ቀንበሩ ይሰበራል ጎናችሁ ያለውን ሰው በሉት ከቅባቱ የተነሳ ቀንበር ከህይወት ላይ ይሰበራል የጌታ ልዝብ ቀንበር ባንተ ላይ ይሆናል በነጻነት ትመላለሳለህ ተባባሉ በነጻነት ትመላለሳለህ ዛሬ ክፉ ቀንበር ከህይወት ላይ ይሰበራል የጌታ መንፈስ ይገናኛችኋል ዛሬ ሃሌሉያ ዝግጁ ናችሁ ወይ ወደ ጸሎት ልሂድ እጃችሁን አሳዩ ዝግጁ ናችሁ ወይ ለዚህ መንፈስ ዝግጁ ናችሁ ወይ ሃሌሉያ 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 ክብር ለስሙ ይሁን እግዚአብሔር ሆይ እንዳንተ ያለ
بجيتها بيسوس سم سلطان كفو يتعلم هاي اهون هيد بيسوس سم اهون بيسوس سم اهون بيسوس سم Say hello, Bazina.
سیم باشی تا کلی جنتی جام رو سیکا است نبر کت آو من رفته لیم بادام سری بادام اسمی نیست ماره نه داری دوچی من اتیوان آلبیه نه آهن نت آنیش آو به یسوس متفاوش آمین کفولا کوهی دار آمین شنتا کبای و گیتا به یسوس آمین تنش منی سام ماشاءالله آن دیه نانی اسم نام آو Amen. Dante with the day, man, no. And Dante of a caray, man, no. And Dante of a caray, man, no. You're a McNeat with Titi and Lone. Oh, that yellow man, no. And Dante with the day. Rebe, man, no.